ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄን የምታዩትን የድንች አርስቶ እንሰራለን። በጣም ልዩ የሆነ ሲበላ በጣም የሚጣፍጥ በቃ እዚህ ጋር ከደረደርኩት ምግብ በደንብ የተበላው ሁሉ እሱ ነው የሚገርማችሁ ነገር እና አሁን ላይ የጾም ወቅት ነው። በዛ ላይ ከእንደገና ደግሞ ነጮችም የውጭ ዜጋ የሆኑ ሰዎች ቤቴ እንግድነት ይመጣሉና በልደት ምክንያት ለሁሉም ሰው በቃ ለጾመኛውም ለነጮቹም ጾመኛ ላልሆነውም የሚሆን አይነት ቡፌ ለመስራት ነው የሞከርኩት። ስለዚህ አንዱ በጣም ቆንጆ ድንች መስራት ነበር ማለት ነው። ሁሉም ሰው ወዶት ነው የበላው። ነጮቹም አበሻውም ጾመኛ የሆነውም ያልሆነውም ወዶት የሚበላ እንሰራለን። እዚህ ጋር እንደምታዩት ድንቹን በቡርሽ አርጌ በደንብ አርጌ አጥበዋለሁ። ለምን መላጥ አልፈለኩም። ያው ድንች ጥቅሙ ያለው ከልጣጩ ላይ በጣም ብዙ ጥቅም አለው ተብሎ ይታሰባል። ስለዚህ በጨውና በቪኔጋር አፈር ነገር ጭቃ ነገር ላው ላይ ሊኖረው ይችላል አይደለ? ያው ከመሬት ውስጥም ስለሚወጣ ስለዚህ በቡርሽ በንጹህ ውሃ መጀመሪያ እናጥብና 10 ደቂቃ በጨውና በቪኔጋር እዘፈዝፈዋለሁ። ከዛ ያንን በደንብ አርጌ እንደምታዩት ደጋግሜ አለቀልቀዋለሁ። በደንብ አለቀልቀዋለሁ እንደምታዩት እንደዚህ። ከዛ እላው ላይ ደስ የማይሉ ጥቁር ነገሮች በጣም ይኖረዋል፣ ግን በጣም የተጋነነ ነገር ካለው እያነሳውኝ እንደዚህ ረዘም አድርጌ ከትፈዋለሁኝ። እንደ ሳይዙ ለማመጣጠን ሞክሬ በጣም ትንንሽ የሆኑትን ለሁለት ከፍዬ ደግሞ ለ4 ተለቅ ያለውን ለ6 እንደዛ እያረኩኝ እንደዚህ ከትፈዋለሁ። ከዛ በደንብ አርገን እንቀምመዋለን። የሽንኩርት ፓውደር እላው ላይ ሁሉንም ነገር ጽፌያለሁኝ። እዛ የተጻፈውን ነገር ማንበብ የሚቸግረው ሰው ካለ እንደዛ ስለምትሉኝ አንዳንዴ የሽንኩርት የደረቀ ፓውደሩ ዱቄቱ፣ የነጭ ሽንኩርት ዱቄቱ፣ ከሙን የምንለው ኢትዮጵያ ውስጥ ይሄን እንደ መጠኑ አንዳንድ የሾርባ ማንኪያም ግማሽ የሾርባ ማንኪያም እንደምትወዱት ማድረግ ይቻላል። ቁንዶ በርበሬ፣ ጨው እጨምራለሁ ማለት ነው። በመጨረሻም ዱቄት እጨምርበታለሁ 1/4 ኩባያ ዱቄት። ይሄ በጣም ቆንጆ ያደርግልናል። ዘይት እንጨምራለን። ከዛ 2 የሾርባ ማንኪያ የሚሆን ዘይት እንጨምራለን። ዱቄቱ መዘለል የለበትም። በጣም ቆንጆ የሚያደርግልን እሱ ነው። ከዛ ኦቨናችንን ቀድመን ፕሪሂት እናደርገዋለን። ቀድመን እናሞቀዋለን። ይሄኛውን ትንሽ ቀላቅለ ነው ኦቨኑ እስከሚግል ድረስ ቅመሙ ይዋሃድልናል ማለት ነው። በደንብ እንደዚህ አርጌ ቀላቅለዋለሁ። እርጥበት ስላላቸው እርስ በርሳቸው ድንቾቹ ስለሚያያዙ በእጃችን እያላቀቅን በደንብ እንዲገናኝ እናደርገዋለን ማለት ነው። ከቅመሙ ጋር ከዱቄቱ ጋር ሁሉም ቅመሙ በደንብ እንዲዳረስ እናደርገዋለን። ዱቄቱ ደረቅ የማድረግ ነገር ያደርግልናል። ከእንደገና የሆነ ቆንጆ ጣዕም ይሰጠዋል። በጣም ቆንጆ ነበር። የሚገርማችሁ በዱቄት እኔ እንደዚህ ሰርቼ አላቅም ነበር። በጣም ቆንጆ ነው። እና በጎን እንግዲህ ላይ እንደደረደርኩት እንዳያችሁት ሩዝ በአትክልት ሰርቻለሁ፣ ላዛኛ ሰርቻለሁ፣ ፒዛ ደግሞ አዝዣለሁ፣ ሰላጣ ሰርቻለሁ። ይሄ ድንቹ ጾመኛ ለሆነ ሰው ከሰላጣው ሩዙን ይሄን ድንቹ በጎን ሲደረግ በጣም ቆንጆ ላይን የሚያምር ሲበላም በጣም ደስ የሚል ይሆናል ማለት ነው። ጾመኛ ላልሆነ ሰው ደግሞ ላዛኛ አለ፣ እንዳያችሁ ፒዛ አለ። እንደዛ አድርጌ ነጮቹ ደግሞ ሁሉንም ይበሉታል ማለት ነው። አሁን እዚህ ጋር እና ቀለል አድርገን እንደዚህ ማድረግ እንችላለን ማለት ነው። ለሁሉም ሰው የሚሆን ነገር ትንሽ ድግስ ቀለል አድርጌ ሰራሁ ማለት ነው። ከዛ እንደዚህ በደንብ ከቀመምኩት በኋላ ኦቨን ውስጥ ለ45 ደቂቃ በ260 በደንብ ከጋለ በኋላ አደረኩትና ትንሻው በዛ ያለ ስለሆነ አንዳንዶቹ ከስር ከሆኑ ምናልባት ከተደራረቡ ብዬ ትንሽ መሃል ላይ ከፈት እናደርገዋለን። እንደዚህ ሲወጣ እንዴት እንደሚያምር እንዴት እንደሚጣፍጥ ላይን ያምራል። ሲበሉትም በጣም ይጣፍጣል።
በጣም ቆንጆ ነበር፣ ተወዱታላችሁ። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እንደምታዩት በደንብ የተበላው ድንቹ ነው ልቅ ያለው። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። መልካም ጊዜ። ቻው።